Ulul balen ululu, ulul balen ululu, ulul balen ululu. Ya faula, balen ululu, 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 ululu. Ummati ya bafa tadgalalu. Hayya bal! Tera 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 bafna ayat gala nabi wasawat gadi bagakna ayat gala nabi akawliyat gadi tera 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 bafna ayat gala nabi wasawat gadi አብደላ ሳይድ መሐመድ ይባላለው ደቡብ ክልል ስልጢ ዞን ሳንኩራ ወረዳ ወራቢሲን ቢታቀበሌ ለማጣቢያ ባለሙያ ነኝ። አሁን የምንሰራው አቶ ኪምባራ አመቶ ማሳ የቲማቲም ችግኝ ስለማዛወር አብረን እንከታተላለን። አሁን ያው ችግኙን ያው ካዘጋጃችሁት መደብ ያው ነቅለን አምጥተናል። አሁን ካመጣችሁ በኋላ ደግሞ መሬቱ ላይ ምን ምን እንዳደረጋችሁ ቢትነግሩኝ ተሻለ ይሆን ነበር። እኔ ያው ከመትከለ በፊት ያው ቦታውን ደግሞ ያው አርሼ አስተካክ ያለው በጠዋቱ ደግሞ አጥቻለሁ። ስለዚህ ደግሞ አሁን ያው በቃ ለመትከል እንትና ችግኙ መጥቶ አቅርባለሁ። የውሃ ቦዩና ከቦዩ ቦይ ያለው ስፋት ምን ያህል ሴንቲሜትር ነው ለክታችሁ የሰራችሁት? ያው ቦዩ ደግሞ ያው ውሃ መውረጃው 40 ሴንቲሜትር ነው። ከቦዩ ቦዩ ደግሞ ያለችው ደግሞ 70 ሴንቲሜትር ናት። የቲማቲሙ የሚተከለው ማለት ነው። አዎ ያለን ለግዳሳ የሁሻ አዎ ያለን ይብታ ጋሽክም ባራው ለማልማት ያቀዳችሁት መሬት ምን ያህል ይቅድ ነው የሚታለሙት መሬት መጣ? አሁን ለማትከል አሁን አዝጋጀውት አንድ ጥማድ ነው። ይሄን አንድ ጥማድ መሬት ለችግኝ ለማትከል ምን ምን እቃዎችን አዘጋጅተዋል? አሁን አንተ የጠየከውን አንድ ባንድ አሳይሃለሁ። አዎ ያለን አላትላፈኩሽ አዝጋጀውት ያው ለዚህ ችግኝ ማለት ነው። ያው በዚች ኮርኬ ያው ላንዷ ችግኝ በዚች ኮርኬ አንዷን ነው የሚሰጣት። ያዘጋጀውት ያው መዳበራ ነው ዳፑ ነው ማለት ነው። ያው እኔ ያመጣው ችግኝ ላንጥማት ይሄ ነው ያመጣውት ይሄ ችግኝ ነው። አሁን እስኪ በነገራችሁኝ መሰረት ወደ ተግባር ገብታችሁ እየተከላችሁ ቢታሳዩኝ የተሻለ ነው። መዳበሪያ መጣጣል ችግኝ አተካከሉ ነው ባግባቡ በነገራችሁ መሰረት ቢታሳዩ። አዎ እኔ አሁን በተግባር ወደ ቦታውን ሄጄ አሳያለሁ። በጣም በፊት ያው መጀመሪያ ደግሞ መዳበራው ደግሞ እዚህ ይጣላል። ከዛ በኋላ 30 ሴንቲሜትር ከአምስት ጣት አሁንም ደግሞ መዳበራው ደግሞ ይጣላል። ከዛ በኋላ ያው ችግኙ ደግሞ እዚች ላይ ይተከላል። የባዲሙ ራርቻ ወፋሙ አይማለሙ ሀርደ ባሊክ ማሞ ወፋሙ አይማለሙ ወፋሙ አይማለሙ ወፋሙ አይማለሙ ወፋሙ አይማለሙ መዳበሪያ ለአንድ ተክል እየጣሉ ነው። ይህ መዳበሪያ መጠኑ ምን ያህል ግራም ይሆናል? ያው እቺ ማለት ነው ያው 4 ግራም ናት ለአንድ ችግኝ የሚሰጣው 4 ግራም ነው የሚሰጣት። ግን ሁሌ ደግሞ ለሰው አሸጋሪ ስለሆነ ደግሞ የዚችን ደግሞ ልክ ያው መቼም መጠኗ ደግሞ ያው የአንድ ኮርኬው ደግሞ ያው የቺ ልክ ናት
የሚደረገው። ያው ማዳበሪያ በአግባቡ እንደጣሉ አሳይተውኛል። አሁን ቀጣዩ ስራ ምንድን ነው? ያው አሁን የሚቀጥለው ያው ችግኝ መትከል ነው። ቲማቲም ችግኝ መትከል ነው። ያው መጀመሪያ ሲተከል ያው ከማዳበራው ደሞ ትንሽ አሪቆ ነው የሚተከለው። ትንሽ አራት ጣት ደሞ በቃ በዚህ ልክ ነው የሚተከለው። ደሞ ባናቷ ደሞ በጭንቅላቷ ካሁን ደሞ ያው ቲማቲሙ ይቃጠላል። ያው እንደዚህ ነው የሚተከለው። ያው እንደዚህ ነው የሚተከለው። በማዳበሪያ ባናተው አይተከለም። ያ አሁን በአግባቡ ማዳበሪያም ጥለው ችግኝም ተክለው አሳይተውኛል። አሁን ቀጣዩ ስራ ምንድነው? እኔ ያው አሳይቻለሁ ቲማቲሙን። አሁን በተከታታይ ለቲማቲሙ ማለት ነው ማታ ማታ ማጠጣት ነው ውሃው ማለት ነው። ያው ከእርሶ ያው ሌሎች አርሶ አደሮች ብዙ ነገር ይማራሉ ብዬ ገምታለሁ። ይሄ ደግሞ ትልቅ ተስፋ አረጋለሁ። አመሰግናችኋለሁ። ትልቅ ምርት እንድታነሱ ተብቃችኋለሁ። ጋሽ ግንባር ያዘጋጁት የመሬት ማሳ 0.25 ሄክታር ነው። ለዚህም ደግሞ ያዘጋጁት ማዳበሪያ 25 ኪሎ ግራም ኤንፒኤስ አዘጋጅተዋል። ይሄንም ደግሞ ለመትከል ችግኝ ያው አፍልተው ቀጥታ መሬቱን በአግባቡ አለስልሰው አርሰው ቦይ ከፍተው ቀጥታ ከመስመር መስመር ለአንድ ተክል 30 ሴንቲሜትር እና ከቦይ ቦይ ደግሞ 70 ሴንቲሜትር ቲማቲም ስለሆነ ቲማቲም ደግሞ በጣም ቅጠሉ ሰፋ ስለሚል ድጋፍም ስለሚያስፈልገው ሰፋ ተደርጎ ሳይንሱን መሰረት ባደረገ ስለሰሩ ቀጣይም ሁሉም አርሶ አደር በዚህ አይነት መስራት እንዳለበት እኔ ተስፋ አደርጋለሁ። አመሰግናለሁ። ወገግራ የድጋለ ነቢይ